የአንድን ሀገር ኢኮኖሚያዊ ፖለቲካዊና ማህበራዊ ጉዳዮች ከመጉዳት ባለፈ ሀገርን ቀውስ ውስጥ ከሚከቱ ሰው ሰራሽ ጉዳዮች አንዱና ጉዳቱ የከፋ የሆነው የመንገድ ላይ የትራፊክ አደጋ አሳሳቢነቱና አስከፊነቱ በሁሉም የዓለም ሀገራት ዘንድ እያደረሰ ያለውን ውድመት መግለጽ አስቸጋሪ ነው። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮቻችን እንደምን ሰንብታችኋል? በዛሬው ፕሮግራማችን ቀደም ብለን ስለ መንገድ ላይ የትራፊክ አደጋ አስከፊነትና አሳሳቢነት ያነሳነው በከተማችን አዲስ አበባ በኩልፌ ቀራኒዮ ክፍለ ከተማ እየደረሰ የነበረውን አደጋ ለመከላከልና ለመቆጣጠር የሚመለከታቸው ባለድርሻ አካላት ያከናወናቸውን ተግባራት በተመለከተና በክፍለ ከተማው በሚገኙ መንገዶች ላይ የትራፊክ ፍሰቱን ሰላማዊ ለማድረግና የመጣው ለውጥ በተመለከተ በስፍራው ተገኝተን ያሰናዳነው ፕሮግራም አለ። እስከ ፕሮግራማችን ፍጻሜ ቆይታችሁን ከኛ ጋር እንድታደርጉ እንጋብዛለን። አብሮነታችሁ አይለየን። የመንገድ ላይ የትራፊክ አደጋ ህጻናትን ያላሳዳጊ ወላጆችን ያለ ጧሪ ቀባሪ እንዲሁም ሀገርን ያለ ተረካቢ ትውልድ ሊያስቀር የሚችል አደጋ ሲሆን ስለ አደጋው አስከፊነት ያነጋገርናቸው እንዲህ ብለዋል። ትራፊክ አደጋ ማለት እንግዲህ ዜጎችን ወይንም ግለሰቦችን እንደወጡ በመንገድ ላይ የሚያስቀር ቤተሰብን እመለሳለሁ ብሎ ተሰናብቶ ወጥቶ ወይንም ወላጅ ልጁን ትምህርት ቤት ደርሶ ተምሮ ይመጣል ብሎ ሲጠብቅ በመንገድ ላይ የሚያስቀር፣ በተመሳሳይ ወላጅም ሰርቼ ለፍቼ ለቤተሰቦቼ የሆነ ነገር ይዤ እመለሳለሁ ብሎ አስቦ ወጥቶ በመንገድ ላይ የሚያስቀር፣ ልጆችን ያለ ወላጅ የሚያስቀር፣ አረጋውያንን ያለ ጧሪ የሚያስቀር፣ ሳይታሰብ በመንገድ ላይ የሚያስቀር አደጋ ነው። ያው የመኪና አደጋ ማለት ከባድ ነው። ማለት ያው በህይወትም ሆነ በንብረትም ላይ ከበድ ያለ ጉዳት አለው። እናም ደግሞ ያው ከዚህ ላይ ከምናየው ደግሞ ብዙ ነገር ያው የኛ ሀገር የሚያለማ ሰው ልናጠፋ እንችላለን። በዚሁ አጋጣሚ የተለያዩ ነገሮች ሊወድ ይችላል። የተማረ ሰው ልናጣ እንችላለን። እኛ ብቻ ሀገሪቱ ላይ ትልልቅ ተጽዕኖ ፈጣሪ የምንላቸው ነገሮች ልናጣ እንችላለን። የትራፊክ አደጋ ላይ ህብረተሰቡ ብዙም ግንዛቤ የለውም። ያንን ግንዛቤ ደግሞ ህብረተሰቡ በተለያየ ባነሮች በተለያየ እንትኖች መሰጠት አለበት። አሁን አንዳንድ ቦታ ላይ እንደምታየው ዜብራ ያለ ሌላ ቦታ ላይ የሚሻገሩበት ነገር አለ። አሁን አብዛኛውን የትራፊክ አደጋ ሹፌር ላይ ነው ጥፋተኛ ነው የሚሉት። ብዙ ጊዜ ወደ ሹፌር ነው የሚላከከው። የህብረተሰቡ ደግሞ ግንዛቤ በቃ ዜሮ ነው። ምንም ነገር የለም። ምንም የቱ ጋር እንደሚሻገር አያውቀውም። ሞባይል ይዞ መሀል አስፋልት ላይ ቆሞ ያወራል። አንዱ በፍጥነት እየመጣ እሱ ስልኩን እያወራ ነው። ሰውየው በሀሳብ ሌላ ቦታ ከሆነ ገጭቶት ነው የሚሄደው። ያን ነገር ግንዛቤ ህብረተሰቡ ላይ ቢሰጥ ጥሩ ነው እላለሁ። በከተማችን አዲስ አበባ ከሚገኙ 10 ክፍለ ከተሞች መካከል በቆዳ ስፋቱ ግዙፍ የሆነውና በተደጋጋሚ ጊዜ የመንገድ ላይ የትራፊክ አደጋ የሚከሰትበት የኮልፌ ቀራኒዮ ክፍለ ከተማ አንዱ እንደመሆኑ መጠን በክፍለ ከተማው ሲደርስ የነበረውን የመንገድ ላይ የትራፊክ አደጋንና የትራፊክ ፍሰቱን ለማሳለጥ የተከናወኑ ተግባራትን በተመለከተ ያነጋገርናቸው አካላት እንዲህ ይላሉ። በባለፈው 2011 ዓ.ም.እና 2012 ዘንድሮ በርካታ ስራዎች ተሰርተዋል። በተለይ መንገዶችን ከማስተካከል፣ የአደባባዮችን ዲዛይን ከመቀየር፣ እንዲሁም የመጨናነቅ ያለባቸው ቦታዎች ላይ አደባባዮችን ከማንሳት፣ ማስተንፈሻ መንገዶችን ከመስራት አኳያ ሰፊ የሆነ ስራ ከትራፊክ ማኔጅመንት ኤጀንሲ ጋር በጋራ በመሆን እየተሰራ ያለበት ሁኔታ ነው ያለው። እንግዲህ በተሰሩ ስራዎች አደጋ ላይ ጥሩ ሊባል የሚችል ለውጥ አለ። ቀደም ሲል ኮልፌ እንደሚታወቀው
በትራፊክ የሞት አደጋ ካስሩም ክፍለ ከተሞች በግንባር ቀደምትነት የሚጠቀስ ክፍለ ከተማ ነበር። አሁን ግን እነዚህ ስራዎች በመሰራታቸው የትራፊክ ፖሊሱም ባለድርሻ አካላቶችም መንገድ ትራንስፖርት ትራፊክ ማኔጅመንት ስራዎችን በጋራ መስራት ስለተቻለ ሰፊ የሆነ ለውጥ አለ። እነዚህ ማሻሻያዎች የተሰሩት ቶታል አደባባይ በተለምዶ እዛ ላይ የአደባባዩን ዲዛይን በመቀየር ተሽከርካሪዎች አደባባይ ላይ ወደ አደባባይ ሲገቡ የራሳቸው መስመር ብቻ ይዘው ሊሄዱ የሚያስችል የዲዛይን ለውጥ ተደርጓል። ይሄም በከተማችን እንደ ፓይለት ፕሮግራም ተሞክሮም ሊሆን የሚችልና በሌሎች አደባባዮች ላይ የሌለ በዚህ አካባቢ ብቻ በመጀመሪያ የተሰራ ስራ አለ። እሱም ከተሰራ በኋላ በተለይ በንብረት ላይ የሚደርስ አደጋን በከፍተኛ ሁኔታ እዛ አደባባይ ላይ መቀነስ ተችሏል። ትልቅ ለውጥም ነው ያለው። በተመሳሳይ የ18 አደባባይም ተነስቶ ቦታውን የማስፋት ስራ ከተሰራ በኋላ በተጨማሪም እዛ ቦታ ላይ የሚደርሱ አደጋዎች ከፍጥነት ጋር የተያያዘ ስለነበር ስፒዳቸውን ቀንሰው እንዲሄዱ የፍጥነት መገደቢያ አስፋልት በመሰራቱ አደጋን ለመከላከል የተቻለበት ሁኔታ ነው ያለው። ከዛ በተጨማሪ ምናየ ህንጻ አካባቢም ከፍተኛ መጨናነቅ የነበረበትን አሽከርካሪዎች በቀላሉ ወደ ፈለጉበት አቅጣጫ እንዲሄዱ ቀለበት መንገዱን የመክፈት ስራ ተሰርቷል። አባጅፋር መስጊድ አካባቢም በተመሳሳይ አጠና ተራ ላይም እንደዚሁ ትልቅ ስራ ተሰርቷል። እነዚህ ስራዎች በመሰራታቸው እንግዲህ የሰውን ልጅ ህይወት ከሞት መታደግ የተቻለበት ሁኔታ ነው ያለው። በዚህ በመንገድ መሀል ላይ በቁልቁለት ላይ በተለይ በተደረገው እንትን በጣም ለውጥ አለው። ፍጥነቱን ይቀንሳል። ይሄ ወጣት የያዘው ሁሉ የያዘው እንደ ልቡ የሚነዳውን ይቀንሳል። ለመኪናውም ስል ለራሱም ስር ስራ በጣም ለውጥ ተገኝቶበታል። በዚህ አገኝተንበታል። በጣም ከባድ ነበረ። አንድ ሰዓት ከምናምን የምንቆምበትም ሰዓት ነበር። ይሄ ከተደረገ ወዲህ መስተንፈሻው ከተደረገ ወዲህ በጣም ኃይለኛ ለውጥ ነው ያገኘ ነው። እስከ ዛሬ ድረስ እንዴት ተቀመጡ ብለን አሁን ያደረገውን ሰውዬ በጣም እያመሰገነ ነው። ከቀድሞ ጋር እንትን ሲል በጣም ተሻሽሏል። ምክንያቱም እዚህ ጋር ብዙ ጊዜ ዘነበ ወርቅና እዚህ ጋር አደጋ ይደርስ ነበር። ብዙ ጊዜ መኪና እንትን ይላል፣ አውቶቡስ ሁሉ ድልድይ ውስጥ ገብቷል እና ሰው ይሞት ነበረ። አሁን ግን እንትን ብሏል። ይሄ የመሞትና የአደጋው ጉዳይ በጣም ቀንሷል። በተለምዶ 18 ከሚባለው አካባቢ ላይ አደጋዎች በጣም ቀንሷል። አሁን በዛው በመሃልም ደግሞ ስፒድ ብሬከሮቹ ማስተንፈሻዎቹ ደግሞ ያው በሰዓት ያው ሰዓት ደግሞ ጊዜ ወርቅ ነው ይባላል እና በሱ ነገር ላይ ኖርማል የሰዓት አጠቃቀማችን የሆነ ኮንስታንት እንዲሆን አድርጎልናል ማለት ነው። ይሄ በኩልፍ ቅራኔው አካባቢ የተደረገው ማስተካከያ እኔ በጣም ደግፈዋለሁ። ይህን ፕላን ያወጣው ሰው በጣም ጥሩ ጭንቅላት፣ እውነት በጣም አደንቀዋለሁ። በፊት የነበረው ጭንቀት ከ18 ጀምረ እዚህ ሆላንድ ኤምባሲ ድረስ ይዘጋ ነበር። የእነዚህ መከፈት በጣም ነገሮችን አቃሏል። አሁን እኮ መተክ በቀላሉ ግራ ቀኝን አይተ ተሻግረ ትሄዳለ። ጥንቃቄ አድርገ ትሻገራለ። የድሮ መጨናነቅ የለም። በፊት አደጋ ይደርስ የነበረው ራሱ ከአስኮ መጥቶ ከዊንጌት መጥቶ እዚህ 18 ላይ ደርስ የነበረው አደጋ ቀንሷል። በጥቂቱም ቢሆን ቀንሷል። አንዳንድ እንትኖች አሉ እንጂ አንዳንድ ድንገተኛ አደጋዎች አሉ እንጂ እንደ በፊቱ አይደለም። ይሄ ፍሰቱን ግን በጣም አስተካክሎታል። በኮልፌ ቀራኒዮ ክፍለ ከተማ በተለያዩ ቦታዎችና አደባባዮች እንዲሁም በየቀለበት መንገዱ ላይ የተሰሩ ማስተካከያዎች ላይ የመጡት ለውጦች መልካም ቢሆኑም በቀጣይ ትኩረት ሊደረግባቸው የሚገቡ ጉዳዮችም እንዳሉ ያነጋገርናቸው አካላት ጥቆማቸውን አቅርበዋል። እንት እስከ ሉካንዳ በተለይ ከህገወጥ ንግድ ጋር በተያያዘ ሰፊ የሆነ ችግር ነው ያለው። ይህን ችግር በዘለቄታዊነት ለመፍታት በአንድ አካል ብቻ የሚፈታ ችግር አይደለም። ፖሊስ ወይንም ትራፊክ ፖሊስ ብቻውን ይህን ችግር ሊፈታ አይችልም። ስለዚህ የሚመለከታቸው ባለድርሻ አካላት፣ ንግድ ቢሮ፣ የደንብ ማስከበር በመቀናጀት መሰራት ያለበት ስራ ነው። በተደጋጋሚ ጊዜ ለማስነሳ ሙከራ ይደረጋል። ነገር ግን ተመልሶ የመምጣት ሁኔታ ስላለ በዘለቄታዊ መልኩ መሰራት መቻል አለበት። ቦታው እንደሚታወቀው በጣም ጠባብ ነው። በተለይ በምሽት ላይ ከፍተኛ የሆነ የትራፊክ መጨናነቅ ያለበት፣ የትራፊክ ፍሰቱ ከወትሮ በዛ የሚልበት ሰዓት ነው። በተመሳሳይ በዛ ሰዓት ደግሞ የህገወጥ ንግዱም በተለይ አትክልት፣ አልባሳት እግረኛ መንገድ ላይ አውጥቶ የመሸጥ ሁኔታ አለ። እግረኛ መንገድ በእነሱ ሲያዝ እግረኛው ሳይወድ በግዱ ደግሞ በተሽከርካሪ መንገድ የሚንቀሳቀስበት ሁኔታ ነው ያለው። እንደሚታወቀው ባለፉት 5 ዓመታት አካባቢ ላይ
እዛ ቦታ ላይ የደረሰ እጅግ አሰቃቂ የሆነ አደጋ አለ። ያም አደጋ በዋናነት እንደዛ ሊባባስ የቻለው እግረኞች ሙሉ ለሙሉ የተሽከርካሪን መንገድ ገብተው በመንቀሳቀሳቸው ምክንያት ነው። ስለዚህ አሁንም ሌላ አደጋ ከመከሰቱ በፊት ሁላችንም የሚመለከተን ባለድርሻ አካላት ትኩረት ሰጥተን እዛ ቦታ ላይ መስራት እንዳለብን አምናለሁ። በተለይ ወጣቶች ዝም ብለው ነው ዜብራ ላይ እንኳን ምንም ነገር ስለ ሰው ይሆን ደንታ ይሰጣቸው መባራ ማካቸው አቁም በፍጹም ታክሲ ነጂዎች ሞተር ሳይክል በተለይ ሰው እየጨረሱ ነው። ምን ነው ሃይ ብትሉ ብናል እነሱ እና ይሄ በጣም አሸጋሪ ነው። ሽማግሌኛ ሽማግሌዎች በዚህ በዜብራ ላይ ስናልፍ በፍጹም ዜብራውን ያከብሩ ዝም ብሎ ነው ጥሶ የሚሄደው። በተለይ አየር ጤና አደባባው ላይ በፍጹም እንትኑን የሚያስከብሩትን ወጣት ልጆች ምንም ህጋቸውን አይጠብቁም ዝም ብለው ነው የሚነዱት እና ይሄ መታረም አለበት። ይስተካከሉ የሚገቡት ነገሮች ያው የመንገድ ላይ ምልክቶች አለ አይደለ ቀለሞች የዜብራ ምናምን የነሱ ነገሮች የትራፊክ መብራቱ ያው አንድ ቀን ይሰራል አንድ ቀን አይሰራም ያን ነገርና ቢስተካከል እና ያው የተቋፈሩ መንገዶችም አሉ ለአደጋ ሊያጋልጡ የሚችሉችን እነሱ ነገሮች ቢስተካከሉ ካለው ላይ ደግሞ የተሻለ ነገር ይሆናል ብለን እናስባለን። የአሽከርካሪዎችን ባህሪ የሚቀርበት ሁኔታ አለ። ለትራፊክ ፖሊሱ ታዛዥ ያለ መሆን ጠጥቶ ማሽከርከር ከፍጥነት በላይ መንዳት የመሳሰሉት ነገሮች ካደጋው ጋር የተያያዙ ናቸውና ቢያንስ የሚመለከተው አካላት ከስነ ምግባር ጋር ተያይዞ ለአሽከርካሪዎች በተለያየ ጊዜ ስልጠና ቢሰጥ የተሻለ ነው እላለሁ። ብሬከሮች ለአሽከርካሪ በርቀት የማይታዩበት ሁኔታ አለ። ብሬከሩ አለ በፍጥነት ከመጡ በኋላ ከመኪኖች ጋር የመጋጨት ሁኔታ የሚፈጠረው ምንድነው? ብሬከሩ ላይ የትራፊክ ማኔጅመንቱ ወይም መንገዶች ላይ መሰራት ያለበት ብሬከሩ በአንጸባራቂ ቀለሞች በየጊዜው ከርቀት አይቶ አሽከርካሪው ብሬከር አለ ብሎ በዝግታ የሚነዳበት ሁኔታ ቢፈጠር ደግሞ ተጨማሪ ሐሳብ ነው ላለው። የመንገድ ላይ የትራፊክ አደጋ ሲነሳ ቀድሞ ወደ አይምሮአችን የሚመጡ አሽከርካሪዎች ናቸው። አሽከርካሪነት የተከበረ ሙያ ነው። አሽከርካሪዎች ሊደርሱና ሊከሰቱ የሚችሉትን አደጋዎች አስቀድሞ ከግምት ውስጥ በማስገባት በሕግ አግባብ አሽከርክረው አደጋ እንዳይደርስ መታደግና ሀገርን ከቀውስ ማስወጣት የሚቻልበት ዘርፍ ነው። በዚህ ሙያ ለብዙ ዓመታት በማሽከርከር ኃላፊነታቸውን በአግባቡ ሲወጡ የቆዩ አሽከርካሪዎች ተሞክሯቸውን እንዲህ ሲሉ አካፍለውናል። እስከ አሁን አደጋ አላደረስኩም። እኔ ቀስ ብዬ ነው የምሄደው። የሚይዘው መኪና ነትሬ ተሳቢም ነበረ፣ ሌላም መኪና ነበረ። ተመስገን እስከ ዛሬ ድረስ ምንም ያደረስኩት ነገር የለም። ወደ 35 ዓመት አካባቢ ጥንቃቄ ማድረግ በጥንቃቄ እንዲነዱ በርቀት ተመልክቶ እንዲነዱ መኪናዎችን ፍሬን እንዲያስተካክሉ፣ በተለይ ፍሬን ነው መጥፎ ነገር እና እንደዛ ነው የሚመክራቸው። ለራሴም ደግሞ እሱ ይጠብቀን አሁንም ለወደፊትም። እኔ ለእንጎዳ ለትንሽ ጊዜ ነው የሚነዳ እንጂ ከአሁን በኋላ እድሜም ላይሰጠኝ ይችላል። ስለዚህ ከባድ ነው፣ የትራፊክ አደጋ ከባድ ነው፣ መጥፎ ነገር ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። የሰው ልጅ በርቀት መቆጣጠር አለበት፣ ሹፌር መቆጣጠር ያለበት በርቀት ነው። ከደረሰ በኋላ ምን ዋጋ የለውም። ሩጫ እንዲቀንሱ ነው የምናገረው ራሴ። አሁን ሩጫውም በሩጫ ነው ይሄ ነገር የሚመጣ አደጋ በብዛት የሚመጣው በሩጫ ነው። ሩጫውን ቀንሶ ከተማ ውስጥ በተሰጠው ቁጥር ይህንን አልቀንሰን ሂዳ የሚለው ከተማ ውስጥ በርቀት ደግሞ መቋረጫ መንገድ አለ። እንዲህ ቶሎ የሚገባውን መኪና በመቆጣጠር እንዲነዱ ነው የሚመክራቸው። እኔ ለ26 ዓመት አሽከርክሬያለሁ። እግዚአብሔር ይመስገን ብዙ የገጠመኝ አደጋ የለም። ያው የመነካካት ምናምን ነው እንጂ መድኃኒዓለምን እኔ በጣም አመሰግነዋለሁ እግዚአብሔርን። አሁን እኔ ለወጣቱ የምመክረው አብዛኛው ሚኒባስ ላይ በተለይ እባካችሁን ችኮላ አይደለም፣ በችኮላ አይደለም የሚሰራው፣ በጥንቃቄ ነው። የትም ሆነ ለአንተ ያለውን ስራ ታገኘዋለህ፣ በመቸኮል አይደለም። ደርሼ መጥቼ እንደዚህ አንድ ትሪፕ ሄጄ እንደዚህ ደግሜ ምናምን የሚለውን ትቶ በጥንቃቄ እንዲነዳ ነው። ሌላ ነገር ምንም ከተማ ውስጥ ብዙም አስከፊ እንትን አይታይም፣ ግን መጠንቀቅ ያስፈልገዋል። ብዙ ጊዜ ወጣቱ ላይ ትንሽ ሚኒባስ የሚነዳ በተለይ ትንሽ ችኮላ አንዳንድ መኪና ላይ አለ። ይሄ ችኮላ ፈጥኖ መንዳት ሶስተኛ ድራቢ ክራውድዱን የሚያመጣው ደርቦ በመቆም ነው። ቦታችን ይዘን ዳራችን ይዘን ብንቆም ክራውድዱ አይመጣም። አንዳንዴ ሚኒባስ ላይ የምታየው ሶስተኛ ድራቢ ቆሞ ሰው ይጭናል፣ ሰው ያወርዳል። ያ ክራውድዱን ያመጣል። እንደገና ደግሞ ሰውም ደርቦ ሲሻገር ያንን በሰውም ላይ ጥንቃቄ ያስፈልጋል። ዜብራውን ጠብቆ ግራ ቀኙን አይቶ ሮጦ መመራት አይደለም፣ በሀሳብ አይደለም የሚኬደው። መጀመሪያ ህይወት ትበልጣለች።
ህይወቱን ጠብቆ ረጋ ብሎ ሰውም ዜብራውን ጠብቆ ቢሻገር የበለጠ ነገር ይመጣል አደጋ ይቀንሳል ብዬ በጣም አስባለሁ በሀገራችን ብሎም በከተማችን እየደረሰ ያለውን የመንገድ ላይ ትራፊክ አደጋ በመቀነስም ሆነ በመከላከል ረገድ ከያንዳንዳችን ምን ይተባቃል ትራፊክ አደጋ እንደሚታወቀው ያው ዘር ቀለም ሃይማኖት የማይለይ ህፃን ትልቅ አዋቂ ብሎ የማይለይ አደጋ ነው ስለዚህ አሽከርካሪው በሚያሽከረከረበት ጊዜ በተቻለ አቅም በሐላፊነት ስሜት ማሽከርከር አለበት ራሱንም ሌሎችንም ከአደጋ ሊጠብቅ በሚያስችል መልኩ ነው መንቀሳቀስ ያለበት አደጋ መቼ የት እንዴትና በማን እንደሚደርስ አይታወቅም ስለዚህ በዋናነት አደጋው ሰው ሰራሽ ነው በሰው ልጆች ስህተት የሚደርስ አደጋ ነው ስለዚህ መጠንቀቅ ከቻልን በቸልተኝነት ካላሽከረከርን የትራፊክ ህግና ደንብን አክብረን ከተንቀሳቀስን የትራፊክ አደጋን መከላከል ወይንም መቆጣጠር እችላለሁ የሚል ግንዛቤ አሽከርካሪዎች መውሰድ አለባቸው ብዬ አምናለሁ ያ ሲሆን ነው የትራፊክ አደጋን መከላከል መቆጣጠር የሚቻለው ከዛ ውጪ የሚያሽከረክሩትን ተሽከርካሪ ምንጊዜም ቢሆን ከማንቀሳቀሳቸው ይዘው ከመውጣታቸው በፊት የቴክኒክ ብቃቱን ማረጋገጥ መቻል አለባቸው ጎማው ትክክል ነው ወይ ፍሬኑ ይሰራል ወይ በትክክል ይሰራል ወይ ንፋሱ በቂ ነው ወይ መሪው በትክክል ይሰራል ወይ አጠቃላይ የቴክኒክ ብቃቱን አረጋግጦ ነው ወደ መንገድ ይዞ መውጣት መቻል ያለባቸው በተመሳሳይ እግረኞችም በመንገድ ላይ ሲንቀሳቀሱ ኃላፊነቱ ለአሽከርካሪ ብቻ መተው መቻል የለባቸው አደጋው ከየት አቅጣጫ እንዴት ሊመጣ እንደሚችል ስለማይታወቅ ሲንቀሳቀሱ በተቻለ አቅም የመንገድ ህግና ስርዓትን አክብረው መንቀሳቀስ አለባቸው እግረኛ መንገድ ሲያቋርጡ በተቻለ አቅም ግራና ቀኙ በሚገባ አስተውለው የእግረኛ ማቋረጫ ካለ በእግረኛ ማቋረጫ አለ የእግረኛ ማቋረጫ ከሌለ ቀጥታ ሙሉ ለሙሉ ትኩረታቸው መንገድ ላይ አድርገው ማቋረጥ መቻል አለባቸው የትራፊክ ፖሊሶች ህግና ስርዓቱን በሚገባ በተገቢው ሁኔታ አደጋ ሊከላከል በሚችልና ህብረተሰቡን ሊያስተምር በሚችል መልኩ ህጉን ማስከበር መቆጣጠር መቻል አለብን ብዬ አስባለሁ ያው ካሽከርካሪ ምን ተበቀው ነገር ቢኖር አንድ አስተካሪ ያው ኃላፊነት በተለይ ደግሞ ህዝብ ላይ የሚሰሩ መኪናዎች ያው እኛ ምን ሰራ መኪናዎች ላይ ያው የኃላፊነት ስሜት ሊሰማን ይገባል ሁለተኛ ነገር ደግሞ ያው እግረኞችም ቢሆኑ ደግሞ ያው ይሄ መኪና ማለት ሰው ሰራሽ ነገር ነው ነገሮችን ሁሌ ባንዴ ምን ተበቀው ነገር አይደለም እና ያው የሚራመዱበትን መንገድ በዜብራም ሆነ በቃ ያው ስራቱን ህጉን በተከተለ መንገድ በማቋረጥ ቢተባበሩን ያው አደጎች ይቀንሳሉ ብለን እናስባለን ከያንዳንዳችን እኔ ካሽከርካሪዎች ጥንቃቄ ነው እግረኛውንም መመክረው ያው ግራቀኙን አይቶ በጥንቃቄ እንዲሻገር ነው ዜብራም ቢሆን ግራቀኙን ማየት ያስፈልጋል የቸኮለ አንዳንዴ የፈጠነ መኪና አለ ዜብራ ነው ብሎ ሲገባ ሊመታው ይችላል ግራቀኙን አይቶ የደረመ መኪና አይቶ አለመሻገር ነፃ መሆኑን አይቶ መሻገር በእግረኛ ላይ በተለይ አንዳንድ እግረኛ ዝም ብሎ በማናለብሽ ዜብራ ነው ብሎ የሚገባል ያ አይደለም ዜብራነቱን ብቻ አይደለም መኪና ከታችና ከላይ አይቶ መሻገር አሽከርካሪም ቢሆን ጥንቃቄ በቃ በመንገድ ላይ የትራፊክ አደጋ የሚከሰተውን ከባድ አካል ጉዳት የሞት ማህበራዊ ቀውስና የኢኮኖሚ ውድመትን ሁላችንም በኃላፊነት ስሜት በመከላከል ረገድ የድርሻችንን እንወጣያል ለዛሬ ይዘንላችሁ የቀረብነውን ፕሮግራም በቀጣዮቹ መልእክት ቋጨን እስከ ሳምንት መልካም ሳምንት አይ እንግዲህ ሁላችንም እንድንጠነቀቅ አምሮአችንን በእንትን በሐሳብ በምን ተውጠን ሳይሆን መንገድ ምናቋርጠው ራሳችንን ጠብቀን መሻገር እንዳለብን ለሹፌሮቹም እንደገና ለማንኛውም ሰው ምንድነው ማስተላልፈው እንትን በመዘናጋት መንገድ ማቋረጥ ትክክል እንዳልሆነ በቃ ወሬ ያወራን ስልክ እየተነጋገር ይሄን ሁሉ ማስቀረት እንዳለብን በእግረኞች ላይ ይሄንን እንትን መልእክት አስተላልፋለሁ ነው ምለው ያ ሁሉም ሰው የራሱን ድርሻ ቢወጣ በያስባለው ማለት እግረኛውም ማሽከርካሪውም የመንግስት አካል የትራፊክ ፖሊሱም የየበኩላችን ድርሻ ብንወጣ ያው አገራችን ላይ ያለውን የትራፊክ አደጋ መቀነስ እንችላለን በያስባለው ረጋ ብለን እንዳ አሽከርክር ረጋ ብለን የሚለው ዜማ በጣም እንትን ነው አስተማሪ ነው አስብ ልጆችን ራስን አስብ እሚ በጣም በጣም ጠቃሚ እንትን ነው ዜማ ነው አይምሮአችን ላይ ያንን ረጋ ብለን አሽከርክር ያንን ነው ማስተካከል ያለብን ስለዚህ ለምን ነው ምን ይላል